ታታዮች ለጤናችሁ እንደምናችሁ ዛሬ ይዤላችሁ የቀረብኩት የ10ኛ ክፍል ዩኒት 5 ላይ ትሪግኖሜትሪክ ፈንክሽን ፓርት 2 ነው። ፓርት 1 ያላያችሁ በዲስክሪፕሽን ላይ ሊንኩን አስቀምጬላችኋለሁ፣ ከዛ ማየት ትችላላችሁ። ለቻናሉ አዲስ ሆናችሁ ቻናሉን ሰብስክራይብ አድርጉት፣ ለሌሎችም ሼር አድርጉ። ሰብስክራይብ ያደረጋችሁ ከዚህ በፊት አመሰግናለሁኝ፣ ሼር በማድረግ ተባበሩኝ። ወደ መጀመሪያው ላይ በምንመጣበት ጊዜ ራዲያን ሜዥር ኦፍ አንግልስ ነው የሚለው። ሶ ፋር ዊ ሃቭ ሜዥር ዘ አንግል ኢን ዲግሪ። ከዚህ በፊት አንግል ኢን ተርምስ ኦፍ ዲግሪ እንዴት ሜዥር እንደሚደረግ አይተናል። ባይ ዘ ዌይ መጽሐፉን ራሱን ነው ኮፒ ያደረኩት። ከዛም በኋላ ኢንቨርስ የሚል አለ። ሲምፕል አፕሊኬሽን ነው ተጠቅሜ፣ ያው ከለርፉል እንዲሆን ነው ለእናንተ እና አትራክቲቭ እንዲሆን። እሱ ብቻ አይደለም፣ ማታ ላይ ብርሃን አንዳንድ ጊዜ ላይት ነጭ በሚሆንበት ጊዜ ሊያስቸግረን ይችላል፣ አይናችንን ሊያመን ይችላል ማለት ነው። በጨለማ ላይ ይሄ በሚሆንበት ጊዜ ግን ቤስት ነው። ለዛ ነው ሙሉ በሙሉ ቴክስት ጥቁር የነበረውን ነጭ አደረግኩት። የኢንቨርስ ነው በቃ የተጠቀምኩበት ሲስተም ማለት ነው። ያው አመቺ ለማድረግ ነው። ወደ ትምህርቱ ላይ ስንመጣ ሆዌቨር አንግል ካን ኦልሶ ቢ ሜዥር ኢን ራዲያን። ስለዚህ ሜዥርመንት ላይ አንደኛ ዲግሪ በምንለካለን፣ ሶሪ አንግል በምንለካለን ስንል በዲግሪ ነው። ሌላ ደግሞ ሜዥርመንት አለ ነው ተጨማሪ በምን በ ራዲያንስ። ስለዚህ በራዲያንስ ምን ለካ ከሆነ ራዲያንስ ምንድን ነው የሚለውን ማወቅ አለብን። ሳይንቲስት ኢንጂነር ኤንድ ማቴማቲሽያን ዩዥዋሊ ወርክ ዊዝ አንግል ራዲያን። ስለዚህ አንግል ብዛት ሜዥር የሚደረገው ዩዚንግ ራዲያን ነው። ያው ከዚህ በፊት ዲግሪ ስለምናቅ ነው እንጂ በራዲያን ነው ሜዥር የሚደረገው። ግሬድ 12 ላይ ስፔሻሊ ካልኩለስ በምትማሩበት ጊዜ ኢንተግሬሽን ኤሪያ እና ቮሊዩም ካልኩሌት ሲደረግ በራዲያን ነው የምንጠቀመው። ኢንጂነሪንግ ፊልድ ላይም ደግሞ በራዲያን ነው ሜዥር የሚያደርጉት። ስለዚህ ራዲያን ምንድን የሚለውን አንደርስታንድ ማድረግ አለብን ማለት ነው። ዘ አንግል ቴታ ሰብቴንድድ ባይ ዘ ሴንትራል ሰርክል ባይ አን አርክ ኢኳል ኢን ዘ ሌንግዝ ኦፍ ዘ ራዲየስ ኢዝ ዋን ራዲያን። ስለዚህ አንድ ራዲያን የሚባለው ምኑ ነው ስንል፣ ለምሳሌ ይችኛዋን ሰርክል እንያት፣ ኤ ላይ ያለችዋን ማለት ነው። ስለዚህ እዚህ ጋራ ሬዲየስ አለው፣ እዚህ ጋራ ደግሞ ሰብቴንድ ያደረገው፣ ሰብቴንድ ማለት የዚህ አንግል ሰብቴንድ ያደረገው አርክ ይሄ ማለት ነው። ስለዚህ አርክ ሰብቴንድ ያደረገውና ሶሪ አንግሉና እዚህ ጋር ያለው ሬዲየስ እና ሰብቴንድ ያደረገው አርክ እኩል ሲሆኑ አር አር ቫልዩ በሚመጣበት ጊዜ አንድ ራዲያን እንላለን ማለት ነው። ግን ወደ አንድ ራዲያን ከመምጣታችን በፊት እንዴት አድርገን ነው ራዲያንን ራሱ ካልኩሌት የምናደርገው ስንል እዚህ ጋር እንየው። ኢን ጄኔራል ኢፍ ዘ ሌንግዝ ኦፍ ዘ አርክ የአርኩ ሌንግዝ ኤስ ብንለው ከዚህ እስከዚህ ጋር አሁን ለምሳሌ ይሄንን ኤስ ነው የተባለው፣ ኤስ ብንለው ኤንድ ራዲየስ ደግሞ የራሱ የሆነ አር አለ ዘን ቴታ። ስለዚህ ይችኛዋ ቴታ የምንላት ምንድን ነው የምናካፍለው አርክ ሌንግዝ፣ አርኩ ሜዥር ያደረገበት ሌንግዝ ማለት ነው፣ ኦቨር አር። ስለዚህ ይሄም ይሄም ዲስታንስ ነው ሜዥር የሚያደርጉት ማለት ነው። ለዛ በዚህ ጊዜ ይሄ ቴታ ምን ሜዥር ማድረጊያ ነው ማለት ነው፣ ራዲያን እንለዋለን። ይሄንን ቴታ ዲግሪ ነበረ፣ ይሄ ራዲያን ነው። ስለዚህ አንድ ራዲያን ታዲያ አንድ እንዴት ሊመጣ ይችላል የሚለውን ነገር ስናይ ምን ማለት ነው፣ ኤስ ዲቫይድድ ባይ አር ስለሆነ ኤስ እና አር እኩል ሲሆኑ ይሄ ሰብቴንድ ያደረገው አርክ እና ሬዲየሱ እኩል ሲሆን እንደማለት ነው። ስለዚህ አር በአር ራሱ ብንተካው ይሄ ሲምፕሊፋይ ሆነና ዋን ይመጣል፣ ዋን ራዲያን ይመጣል ማለት ነው። መጣበት ጊዜ ይህንን ኦልሬዲ ፕሪፔር ያደረግኩት ነው ቀድሜ። ምን አለ ስንል እዚህ ጋራ ሬድ ከለሩ የምናያቸው ሬዲየሶች ናቸው ሁለቱ ማለት ነው፣ ሬድ ከለር። እዚህ ጋራ ደግሞ የምናየው ይሄ ብሉ ከለር የምንለው ወይንም ደግሞ ሞር በምን ላድርገው፣ ግሪን ላድርገው እስቲ። ይህንን ማለት ነው ሶሪ ትዞ ኦፖዚት ነው ያደረገው እችኛዋን ፓርት ላይ ሶሪ አንዱ ልበለውና እችኛዋን ፓርት ግሪን እናድርጋት፣ የምንፈልጋትን አርክ ብቻ ማለት ነው። ስለዚህ እዚህ ጋራ ምንድነው እየጨመረ እየጨመረ ይሄዳል ይሄ እና ፎከስ ማድረግ ያለብን ሬድ ከለሩ ምንድነው ሬዲየስ ነው።
green color ደግሞ arc subtend ያደረገው ነው ማለት ነው። ስለዚህ አንግሉ arc subtend ያደረገው ሲጨምር አንግሉም ይጨምራል ማለት ነው። ለዛ ይሄ የጨመረ ሄዶ የሆነ point ላይ 57.3 ያው exact ለማምጣት እንትን ይላል ያስቸግራል 57.3 በሚመጣበት ጊዜ ነው እኩል የሚሆኑት ምኑ እና ምኑ green color እና red color ስለዚህ green color እና red color እኩል ሲሆኑ radian ማለት measurementው ምንድነው greenው ሲካፈል ለredው ማለት ነው ስለዚህ ያኔ እኩል 1 ይሆናል 1 radian ምንለው ዲግሪው ስንት ይሆናል ማለት ነው በዛ ጊዜ 57.3 አከባቢ ላይ ማለት ነው okay this indicate that the size of the angle in the ratio the arc lengths over the lengths of the radius ነው የሚለው ለምሳሌ s 3 ተሰጥቶናል r ደግሞ 2 ተሰጥቶናል ለዛ substitute ማድረግ ነው 1.5 ምን ይመጣል radian ይመጣል ማለት ነው ስለዚህ radian simply measure የምናደርገው s over r በማድረግ ነው ካልኩሌት አንድ radian ታዲያ ስንት ይመጣል በሚንልበት ጊዜ 180 ዲግሪ ለፓይ ዲቫይድ እናደርገዋለን ማለት ነው 1 radian ካልኩሌት ለማድረግ ማለት ነው ለዛ ይሄ ፓርት 57.3 ማለት ነው በመታካፍሉበት ጊዜ የሚመጣው ሪዛልት ኦኬ ሌላ ዋንኛው ይሄ ኮንቨርሽን አለ ሩል 1 ምንድነው የሚለው ቱ ኮንቨርት ዲግሪ ቱ radian ማንኛውንም ዲግሪ ወደ radian በመንቀየርበት ጊዜ በፓይ ኦቨር 180 ዲግሪ ምን ማድረግ ነው ማልቲፕላይ ማድረግ ነው ማለት ነው ሶ radian ማለት ዲግሪ times ፓይ ኦቨር 180 ማለት ነው ስለዚህ ኮንቨርት 30 ዲግሪ ቱ radian ይላል አሁን ለምሳሌ 30 ዲግሪ ወደ radian ስንቀይረው 30 ዲግሪ times ፓይ ኦቨር 180 ምን እናደርገው ያው እዚህ ጋር 0 በ0 ይጣፋል በ3 1 በ3 6 ነው ስለዚህ ፓይ ኦቨር 6 radian ነው ማለት ነው ፓይ ኦቨር 6 radian ነው ማን 30 ዲግሪ ኦኬ ሌላ ደግሞ እዚህ ጋር አመጣን 240 ዲግሪ ላይ ኮንቨርት እናደርገው ወደ radian ይሄም ሲምፕል ነው 240 ያለ times ፓይ ኦቨር 180 ማድረግ ነው ይሄ 0 በ0 ይጣፋል 24 በ3 ኮመን በ6 ይካፈላል በ6 4 በ6 ይሄ ደግሞ 3 ይመጣል ማለት ነው ስለዚህ 4 ኦቨር 3 ፓይ ማለት ነው ይሄ ነው ያ ኮንቨርሽን ይሄ ነው ለምሳሌ 180 ዲግሪ እዚህ ጋር 180 ዲግሪ በምን ማረግ ነው በፓይ ኦቨር 180 ማባዛት ነው ማለት ነው ስለዚህ በዚህ ስለሚጠፋ 180 ዲግሪ ማለት በሌላ አባባል ፓይ ራዲያን ነው ማለት ነው ወደ ራዲያን ሲቀየር 360 ዲግሪ ደግሞ ሴንቲሜትር ሲባል አሁንም በፓይ ኦቨር 180 ማንኛውንም በፓይ ኦቨር 180 ማባዛት ነው ይሄ በዚህ ጋር ሲካፈል 2 ስለሚመጣ 2 ፓይ ራዲያን እነዚህ የተለመዱ ስለሆኑ ነው 360 ዲግሪ 2 ፓይ ራዲያን ነው ይሄ ደግሞ ፓይ ራዲያን ነው እነዚህ ስፔሻል አንግሎች ስለሆኑ እነዚህን ፕራክቲስ ማድረግ ያስፈልጋል ማለት ነው 2 ላይ ስንመጣ ደግሞ ሪቨርስ ነው to convert radian to degree ነው አሁን ደግሞ ምንድነው የሚሰጠን በራዲያን ነው የተሰጠን ስለዚህ ወደ ምንድነው ኮንቨርት ብናረጋው ወደ ዲግሪ ማለት ነው ስለዚህ ሪስፕሮካል እናረጋዋለን ቀደም ፓይ ኦቨር 180 ነበር አሁን ደግሞ 180 ሲባዛ በፓይ ነው ስለዚህ ዲግሪ ስንፈልግ ራዲያኑን በ180 ኦቨር ፓይ እናባዛለን ለምሳሌ ፓይ ኦቨር 2 ራዲያን ስንት ይመጣል ወደ ዲግሪ ምክንያቱም የለመደው ዲግሪ ስለሆነ በዲግሪ አንደርስታንድ ለማድረግ radian ይሄ ነው በፓይ ኦቨር 180 ስናባዛው ያው በፓይ በፓይ ይጣፋል 180 ለ2 90 ይመጣል ማለት ነው ማይነስ 4 ፓይም በተመሳሳይ በዚህ ነው ምናባዛው ፓይ በፓይ ይጣፋል ይሄንን 4 ታይምስ ስናደርጋው ማይነስ 720 ዲግሪ ይመጣል ማለት ነው ስለዚህ ይሄንን በራሳችሁ መጀመሪያ ፕራክቲስ አድርጉትና ከዛን ይሄንን ሶሉሽን እዩ number 1 ላይ convert each of the following degree to radian ነው ስለዚህ የተሰጠን ዲግሪ ነው a ላይ 60 ዲግሪ ስለዚህ ወደ radian በምንቀይርበት ጊዜ በፓይ ኦቨር 180 ነው የምናደርገው
0 በ0 ይጣፋል በ6 1 3 ነው ይሄ ፓይ ኦቨር 3 ማለት ነው ሌላ ደግሞ b ላይ 45 ዲግሪ እነዚህ ስፔሻል አንግሎች ስለሆኑ በየጊዜው ስለምትጠቀሙባቸው ለዛ ነው ፕራክቲስ እንድታደርጉ የተሰጣችሁ ማለት ነው ይሄ በ45 1 በ45 4 ነው ፓይ ኦቨር 4 ማለት ነው 45 ዲግሪ ወደ ራዲያን ስንቀይረው ማለት ነው c ላይ ደግሞ ኔጌቲቭ 150 ይሄንንም በፓይ ኦቨር 180 ምናባዛው 0 በ0 ይጣፋል በ3 5 በ3 ይሄ ደግሞ 6 ማለት ነው ከዚህ በላይ ሲምፕሊፋይ ሆነም ማይነስ 5 ፓይ ኦቨር 6 ዲ ላይ ስንመጣ 90 ዲግሪ ነው በፓይ ኦቨር 180 እናባዛለን ወደ ራዲያን ለመቀየር ይሄ በዚህ ጋር ስለሚቃለል ፓይ ኦቨር 2 ራድ ይመጣል ማለት ነው ራዲያን ያው ራድ ነው ምን ነው መጨረሻ ላይ ኢ ደግሞ ኔጌቲቭ 217 ነው የተሰጠን ስለዚህ ይሄንንም በፓይ ኦቨር 180 እናባዛዋለን 0 በ0 ይጣፋል እዚህ ጋራ በ 9 3 በ9 ተካፋይ ነው 2 ኔጌቲቭ 3 ፓይ ኦቨር 2 ፋይናሊ ኤፍ ላይ 135 ዲግሪ እነዚህ በሙሉ ስቴት ያደረጋቸው እስከ ኤፍ ያሉት ስፔሻል አንግሎች ናቸው ምን ማለት ነው ትሪግኖሜትሪክ ቴብል ሳናይ ቫልዩአቸውን ማወቅ አለብን ነው እዚህ ዩኒት ላይ ከቨር እናደርገዋለን ሲምፕል ቴክኒክ አለ ዋናው ሰብስክራይብ እና ቤል አይከኑን ተጭናችሁ ኖቲፊኬሽን እንዲመጣላችሁ ማየት ነው ለዛ በ 45 3 ነው የሚመጣው በ 45 እዚህ ጋራ 4 ይመጣል 3 ፓይ ኦቨር 4 ማለት ነው ይሄ ወደ ሁለተኛው ላይ ስንመጣ ኮንቨርቲጆስ ፎሎዊንግ ራዲያን 2 ዲግሪ ነው የሚለው አሁን ደግሞ ፕራክቲስ የምናደርገው እሱን ነው ስለዚህ የተሰጠን ራዲያን ነው ወደ ዲግሪ ኮንቨርት ለማድረግ በሪስፕሮካል ነው በቀደሙ ማለት ነው በ180 ኦቨር ፓይ ነው እናባዛው ስለዚህ ባይ ፓይ በፓይ ይጣፋል በ 6 2 ነው የሚመጣው እዚህ ጋራ ደግሞ በ6 30 ይመጣል ያው ለሁለት ስለምታካፍሉት 15 ዲግሪ ማለት ነው b ላይ ማይነስ ፓይ ኦቨር 6 ስለዚህ በ180 ኦቨር ፓይ መልቲፕላይ እናደርጋለን ፓይ በፓይ ይጣፋል ይሄ እዚህ ጋር ስታካፍሉት 30 ማይነስ 30 ዲግሪ ነው የሚመጣው c ላይ በምንመጣበት ጊዜ ደግሞ 2 ፓይ ኦቨር 3 ስለዚህ በ180 ኦቨር ፓይ መልቲፕላይ እናደርገዋለን ይሄን ሪዛልት ይሄ በዚህ ጋራ ስንት ነው የሚመጣው ስንል ሶሪ 60 ነው የሚመጣው ይሄ 6 ስለሆነ ማለት ነው 60 ፓይ በፓይ ይጣፋል በ2 ስናባዛው 100 20 ዲግሪ ማለት ነው ኦኬ ወደ ዲ ላይ ስንመጣ 5 ኦቨር 5 ፓይ ሶሪ 5 ኦቨር 6 ፓይ ታይምስ 118 ኦቨር ፓይ ነው ይሄን መልቲፕላይ እናደርገው ማለት ነው ስለዚህ ይሄን ኤክስፕሬሽን ፓይ በፓይ ታጠፋላችሁ ይሄን ደግሞ ሶሪ መጻፍ ያስቸግረኝ ነው ይሄኛው በ30 እናደርገዋለን ስለዚህ በ30 በምናባዛበት ጊዜ 150 ዲግሪ ይመጣል ማለት ነው ኢ ኔጌቲቭ 10 ፓይ ኦቨር 3 ነው ስለዚህ ይሄንንም በ180 ኦቨር ፓይ መልቲፕላይ የምናደርገው ፓይ በፓይ ይጠፋል ይሄ እንዳለ 60 ነው የሚመጣው ኔጌቲቭ 600 ማለት ነው ዲግሪ ይመጣል ፋይናሊ ኤፍ ላይ 3 ነው ስለዚህ ይሄንን በ180 ኦቨር ፓይ ማባዛት ነው ስታባዙት 18 በ3 54 ነው የሚመጣው ኦቨር ፓይ ይመጣል ይሄ ዲግሪ ማለት ነው እዚህ ጋር ያው ኮንሲደር ማድረግ ያለባችሁ ፓይ ማለት 3.14 ስለሆነ ለ3.14 አካፍላችሁ በዴሲማል ቤት ዲግሪውን ታገኛላችሁ ማለት ነው ዲፊኒሽን ኦፍ ሳይን ኮሳይን
ታንጀንት ትሪግኖሜትሪክ ፈንክሽን አጠቃላይ 6 ናቸው። ከዛ ውስጥ እነዚህ 3ቱ ቤዚክ ትሪግኖሜትሪክ ፈንክሽን ነው የሚባሉት ሳይን ኮሳይን እና ታንጀንት። ቀጣይ ላይ ደግሞ በሌላ ፓርት ሪስፕሮካላቸውንም ራሱ እናያለን። የሳይን ሪስፕሮካል ኮሴክ ነው፣ የኮሳይን ሪስፕሮካል ሴካንት ፈንክሽን ነው፣ የታንጀንት ሪስፕሮካል ደግሞ ሪኮታንጀንት ነው ማለት ነው። ስለዚህ እዚህ ጋር ምንድን ነው የሚለው ሳይን ኮስ ኤንድ ታንጀንት ፈንክሽን አር ዘ 3 ቤዚክ ትሪግኖሜትሪክ ፈንክሽን ነው የሚባሉት ነው የሚለው። ትሪግኖሜትሪ ፈንክሽን ዌር ኦሪጂናሊ ዩዝድ ቱ ሩሌት አንግል ኦፍ ትራያንግል ቱ ዘ ሌንግዝ ኦፍ ዘ ሳይድ ኦፍ ትራያንግል ነው የሚለው። እዚህ ጋራ ይሄ ከአንሸንት ግሪክ ኦር እንደገና ደግሞ ኢጂፕት ወይም ኢትዮጵያ ላይም ራሱ አለ ይሄ ላሊበላ ላይ ትሪግኖሜትሪክ ኮንሰፕት አፕላይ እያደረጉ ይጠቀማሉ ማለት ነው። ግን ዳይሬክት እንደዚህ በፎርማል ተጽፎ ሳይሆን ይታወቃል አንግልና ትሪያንግል ያለው ሪሌሽን ማለት ነው። It is a form of this practice to measure the side of the triangle with help to angles ነው የሚለው። ምን ማለት ነው? አንግሉን ካወቀን ሃይት ለማግኘት እንጠቀምበታለን ነው። ለማንኛውም እዚህ ጋር for this angle ቴታ ብንለው ኦፖዚት ነው፣ ምክንያቱም ለዚህ ቀጥታ እዚህ ጋር ስላለ ነው ኦፖዚት የሚባለው። ለዚች ደግሞ ወደ ታች ደግሞ ያለችዋቺ አጀሰንት ናት። ኮንፊዝ እንዳያደርገን እንትን ማለት አጀሰንት፣ ይሄ ደግሞ ኦፖዚት ነው። ሃይፖተነስ ደግሞ የሚባለው ያው ይሄ ፓርት ነው። ሃይፖተነስ ምንለው ለአንድ ትራያንግል። እንደገና ደግሞ አንግሏን ለምሳሌ እዚች ጋራ ብንወስዳት ለዚች ቀጥታ ፊት ለፊት የምናየው ኦፖዚት ነው። እንደገና ደግሞ ወደ ጎን እዚች ጋር ባጭሩ ደግሞ ምናያት አጀሰንት ናት። እና እስቲ እንትን ልበለው ለአጥፋው፣ ምክንያቱም ይሄ መሰረታዊ ነገር ነው። ይህንን አንደርስታንድ ካደረጋችሁ ሌላውን ካልኩሌት ለማድረግ ብዙም ከባድ አይደለም ማለት ነው። ስለዚህ እነዚህን ስሞች ማወቅ አለባችሁ። ለዚች አንግል ታች የምትገኘው አጀሰንት ናት። ለዚህ አንግል እዚሁ አጠገቡ የሚገኘው አጀሰንት ነው የሚባለው አጠገቡ። ፊት ለፊት ላይ ግን ያለው ኦፖዚት ነው የምንለው ማለት ነው። ሃይፖተነስ ኦልዌይስ በዛ ሳይድ ነው ለራይት አንግሉ ኦፖዚት ነው። ኮንሲደር ዘ ራይት አንግል ትሪያንግል ኢን ዛት ፊገር ነው የሚለው። ለምሳሌ ይህንን ፊገር ላይ እዚሁ ባለበት ራይት አንግል ትሪያንግል ብናይ ዩ ኦልሬዲ ኖው ዛት ፎር ዘ ጊቨን ራይት አንግል ትሪያንግል ዘ ሃይፖተነስ ኢዝ ዘ ሳይድ ዊች ኦፖዚት ቱ ዘ ራይት አንግል ነው። ያው ሃይፖተነሱ ለሳይድ ኦፖዚት ነው፣ ወይም ደግሞ ያው ዘ ሎንገስት ሳይድ ኦፍ ትሪያንግል ነው ሃይፖተነስ የሚባለው ነው የሚለው። ፎር ዘ ማርክድ አንግል ቴታ ብንል ኦፖዚት ምንድን ነው፣ አጀሰንት ምንድን ነው የሚለውን ነው ኤክስፕረስ የሚያደርገው ማለት ነው። ለሁለቱም ፊገር እዛ ያብራራውላችሁን ነው የሚያየው ማለት ነው። ዲፊኒሽኑ ላይ በምንመጣበት ጊዜ ዲፊኒሽን 5.1 ኢፍ ቴታ ኢዝ አን አንግል ኢን ስታንዳርድ ፖዚሽን። ባለፈው ሰክሽን ላይ ፓርት 1 ላይ አይተናል። አንግል ኢን ስታንዳርድ ፖዚሽን ማለት አንግሉ ያለው 90 ዲግሪ ላይ ነው፣ ሶሪ ኦሪጂን ላይ ነው ማለት ነው ቨርቴክሱ። አሁን ለምሳሌ ይሄ እቺኛዋ አንግል ቴታ ብንላት አንግሊን ስታንዳርድ ፖዚሽን ትባላለች። ኦሪጂኗ ቨርቴክስ ላይ መሆን መቻል አለበት። ኢኒሻል ሳይዱ ደግሞ ሌይ ማድረግ ያለበት ፖዚቲቭ ኤክስ አክሲስ ላይ ነው ማለት ነው አንግሊን ስታንዳርድ ፖዚሽን ሲባል። ኤንድ ፒ ኦፍ ኤቢ ኤኒ አርቢትራሪ ፖይንት፣ አሁን እዚህ ጋር ፒ ኦፍ ኤቢ ነው የሚባለው ሶሪ የተባለው ኤ ፖይንት ኦን ዘ ተርሚናል ሳይድ ኦፍ ቴታ። ያው ተርሚናል ሳይድ ማለት መጨረሻው ሳይድ ላይ ያለው ነው ሮቴት ስለሚያደርግ አዘር ዛን ዘ ኦሪጂን ኦ ነው የሚለን። ኤንድ አር ኢዝ ዘ ዲስታንስ ኦፍ ፖይንት ፒ ከዚች ፖይንት እስከዚች ፖይንት ድረስ ያለው ችኛዋን ፓርት ማለት ነው አር ነው የምንላት ዘን። ስለዚህ ምን ምን አለን ስንል ትሪያንግል ታይፑን ነው የምታዩት። እንደዚህ ጋራ ነው ይሄ ችኛዋን አንግል ምንድናት ቴታ ናት። ለዚህ ቴታ ኦፖዚቷ ቢ አለች፣ ለዚህ ቴታ አጀሰንቷ ኤ አለች፣ ለዚህ ቴታ ሃይፖተነሱ አር አለ። ስለዚህ ዴፊኒሽን አለ ማለት ነው። አሁን ሳይን ቴታ፣ ሳይን ቴታ ማለት ኦፖዚት ኦቨር ሃይፖተነስ ነው። ዴፊኒሽን ሲባል ዳይሬክት አክሰፕት የምናደርገው ነገር ነው ማለት ነው። እንደ ኮንቬንሽን የሚወጣ እንደ ሩል ሆኖ የሚመጣ ማለት ነው። ስለዚህ ኦፖዚት ፎር ዚስ አንግል ለዚህ አንግል ማለት ነው። ኦፖዚታችን ማን ነው? ቢ ነው። እንደገና ደግሞ ሃይፖተነሰናችን ደግሞ አር ነው ማለት ነው ያለበት እዚህ ጋር ቢ ኦቨር አር
ተመሳሳይ ኮስ ቴታ ማለት ደግሞ ያው አጀሰንት ኦቨር ሃይፖተነስ ነው። አጀሰንቱ ያው ኤ ነው፣ ይሄ ደግሞ አር ነው። ለዛው ተመሳሳይ አንግል ታን ቴታ ኤ ነው። ስለዚህ እነዚህ ቤዚክ ዲፊኒሽኖች ናቸው። ሳይን ኮስ ታን ዲፊኒሽኑን ማወቅ አለባችሁ። ሌላ ደግሞ ሪሌሽን አለው። አር ማለት ስኩዌር ኦፍ ኤ ስኩዌር ፕላስ ቢ ስኩዌር ነው የሚለው። ምክንያቱም በየት መጣ ስንል ፎር ዚስ ራይት አንግል ትራያንግል ስናይ ፓይታጎረስ ምንድን ነው የሚለው? ኤ ስኩዌር ፕላስ ቢ ስኩዌር ኢኳል ቱ አር ስኩዌር ነው። ስለዚህ አርን ካልኩሌት በምናደርግበት ጊዜ ስኩዌር ኦፍ ኤ ስኩዌር ፕላስ ቢ ስኩዌር ይህንን የምንጠቀመው ነው። ኤግዛምፕል ላይ እንምጣ። ኢፍ ቴታ ኢዝ አን አንግል ኢን ስታንዳርድ ፖዚሽን ነው የሚለን። ፖይንት ፒ 3-4 ኢዝ ኤ ፖይንት ኦን ዘ ተርሚናል ሳይድ ኦፍ ቴታ ዘን ኢቫሉዌት ሳይን ኮሳይን ኤንድ ታንጀንት ኦፍ ዘ አንግል ነው የሚለው። ስለዚህ ቴታ ኢን ስታንዳርድ ፖዚሽን ሲባል በእንደዚህ መሰረት ካልኩሌት እናደርገው። 3-4ን መጀመሪያ እናያለን። 1-2-3 ይሄ 4ን ደግሞ 1-2-3-4 ሰምዌር ሁለቱ የሚገናኙበት ፖይንት እዚህ አካባቢ ነው። ችግረኝ ነው እቺ ፖይንት ናት እና እቺ ፖይንት ፒ 3-4 ናት ያለበት ማለት ነው። ለዛ ዳይሬክት እንደዚህ ጋራ ፐርፐንዲኩላር ኮንስትራክት ብናደርግ እቺ ሶሪ እቺኛዋ ስንት ትመጣለች? 4 ትመጣለች። እቺ ደግሞ 3 ናት። የተፈለገችዋ ታርጌት ቴታ እቺ ነው የምትባለው። በፓይታጎረስ ካልኩሌት ስናረጋት እቺ 5 እንዴት ነው ለሚለው አር ብንላት አር ስኩዌር 3 ስኩዌር ፕላስ 4 ስኩዌር ማለት ነው። ሶ 3 ስኩዌር 9 ነው ፕላስ 16 አር ማለት ስኩዌር ኦፍ 25 ይመጣል። ስኩዌር ኦፍ 25 5 ይመጣል ማለት ነው። ለዛ ምንድን ነው የሚለውን ነገር ቴታ ካልን በዲፊኒሽን መሰረት ሳይን ቴታ ኦፖዚት ኦፖዚታችን ለዚች አንግል ኦፖዚቱ ይሄ ነው 4። እንደገና ደግሞ ለዚች ሃይፖተነሳችን ደግሞ ምንላት ይችን ነው 5። ስለዚህ 4/5 ነው። ኮስ ቴታ አጀሰንት ነው። አጀሰንታችን 3 ነው። ሃይፖተነሳችን ደግሞ 5 ነው። ታን ቴታ ሜጀር በምናደርግበት ጊዜ እዚህ ጋራ ኦፖዚት ኦቨር አጀሰንት ነው። ኦፖዚት 4 ነው። አጀሰንታችን ደግሞ 3 ነው ማለት ነው። ስለዚህ እንደነዚህ አይነት ካልኩሌት ለማድረግ ይሄ ነው። ግን እዚህ ጋር ፎከስ መስጠት ያለባችሁ ነገር ይሄ ፈርስት ኳድራንት ላይ ስለሆነ ነው ሲምፕል የሆነው። ፈርስት ኳድራንት ላይ ካልሆነ ሳይን አፌክት ያደርገዋል። ኔጌቲቭ ነው ፖዚቲቭ ነው የሚለውን ነገር ትኩረት መስጠት መቻል አለባችሁ። ምክንያቱም እንዳለ ነው የሚወሰደው። ወደ ኤክሰርሳይዝ 5.3 ላይ ስንመጣ ኢቫሉዌት ሳይን ኮሳይን ታንጀንት ፈንክሽን ነው የሚለው። ቴታ ኢን ስታንዳርድ ፖዚሽን ኤንድ ዘ ተርሚናል ሳይድ ኮንቴይን ዘ ፖይንት ፒ ነው የሚለን። ስለዚህ ፖይንቶቹ ቫሪሽን አላቸው፣ የተለያዩም ናቸው። እስቲ እንስራቸው የተወሰኑትን ፓርት ማለት ነው። የቀሩትን ደግሞ ትሞክራላችሁ ማለት ነው። ፖይንት ፒ 3-4 ስለዚህ ይሄንን ትክክለኛ ፖይንቱን ኢንዲኬት ማድረግ አለባችሁ፣ የት ጋር እንደሚገኝ ማለት ነው። ይሄ ኤክስ 3 ነው የሚለን፣ ዋይ ደግሞ ኔጌቲቭ 4። ስለዚህ እዚህ አካባቢ ላይ የኤክስ ቫልዩ 3 ነው፣ የዋይ ቫልዩ ደግሞ እንደዚህ ጋራው ሶሪ የዋይ ቫልዩ ኔጌቲቭ 4 ነው የሚሄደው። ሳምዌር የሚገኘው እዚህ ፎርዝ ኳድራንት ላይ ነው። ለዛ ፎርዝ ኳድራንት ላይ ምንድን ነው የሚለውን ነገር ስናይ እንደዚህ ጋር እናድርገው። ስለዚህ አንግሉ ባይዘዌ ይሄ ነው ሜጀር የሚደረገው ይሄ ማለት ነው። ቴታ ለምን ሜጀር የምናደርገው ኬት ጀምሮ ነው? ከፖዘቲቭ ኤክስ አክሲስ ጀምሮ ማለት ነው። ለዛ ፖይንት ፒን በምንጽፍበት ጊዜ የኤክስ ቫልዩ 3 ነው፣ የዋይ ቫልዩ ደግሞ ኔጌቲቭ 4 ነው ማለት ነው። ሶ ኤክስ 3 ዋይ ቫልዩ ደግሞ ኔጌቲቭ 4
አርን ካልኩሌት እናደርግ ስኩዌር ሩት ኦፍ ኤክስ ስኩዌር ፕላስ ዋይ ስኩዌር ማለት ነው። ኦኬ ይሄኛው ፕላስ 16 ስለዚህ አር ስኩዌር ሩት ኦፍ 25 ስለሆነ 5 ይመጣል ማለት ነው። ሶ ሳይን ቴታ ሳይን ማለት ኦፖዚት ነው። እዚህ ጋር ያ ዋይ ነው ኔጌቲቭ 4 ኦቨር 5 ይመጣል። ኮስ ቴታ ደግሞ ሜጀር በመናደርግበት ጊዜ ኮስ ምን ነው ኤክስ ኦቨር አር ነው። ስለዚህ እንዳለ ነው ቫልዩ ነው የምንወስደው። ታን ቴታ ደግሞ ዋይ ኦቨር ኤክስ ነው ኔጌቲቭ 4 ኦቨር ኤክስ ደግሞ 3 ኋላ ላይ ታያላችሁ ሳይናቸው። ምክንያቱም አሁን ለምሳሌ ፎርዝ ኳድራንት ነው። ፎርዝ ኳድራንት ላይ ኮስ ብቻ ነው ፖዚቲቭ፣ ሌሎቹ ኔጌቲቭ ናቸው። እዚህ ጋር እንደምናየው ሳይን ኔጌቲቭ ቫልዩ ነው ያለው፣ ታንም ኔጌቲቭ ቫልዩ ነው ያለው ማለት ነው። ኦኬ ኢ ላይ ስንመጣ አክቹአሊ እንደ ኤ ተመሳሳይ ነው ለውጡ፣ ራዲካል ምናምን መኖሩ ነው። አንግሉ ይሄ ነው አንግል ቴታው ማለት ነው። ስለዚህ ይሄ የኤክስ ቫልዩ ነው፣ ይሄ ደግሞ የዋይ ቫልዩ ነው ማለት ነው። ሪፕሬዘንት የምናደርገው የግድ ግን ግራፍ ስኬች ማድረግ አይጠበቅብንም። ዊዛውት ግራፍ ወይም ደግሞ እንደዚህ ጋር ዲያግራሙን ሳትሰሩ አሳያችኋለሁ እንዴት እንደምንፈልግ ማለት ነው ለሌሎቹ ኤግዛምፕል ላይ። ስለዚህ አርን መጀመሪያ ካልኩሌት ስናደርግ ስኩዌር ሩት ኦፍ ኤክስን ስኩዌር ስናረገው 16 በ5 ማለት ነው 80 ነው የሚመጣው። እንደገና ደግሞ ይሄ 4 በ5 20 ነው የሚመጣው 100 ስለሆነ ሲወጣ 10 ማለት ነው። ስለዛ ሳይን ቴታ ኤክስ ሶሪ ሳይን ቴታ ማለት ዋይ ኦቨር አር ነው። ዋይ ማይነስ 2 ሩት 5 ኦቨር 10 ይህንን ሲምፕሊፋይ ስናረገው ማይነስ ራዲካል 5 ኦቨር 5 ማለት ነው። ኮስ ቴታ እዚሁ ያው ኳድራንቱ ፎርዝ ኳድራንት ነው። ቅድም እንደነገርኳችሁ ኮስን ፖዘቲቭ ነው ኤክስፔክት የምናደርገው ራሱ 4 ራዲካል 5 ኦቨር 10 ሲምፕሊፋይ ስናደርገው 2 ራዲካል 5 ኦቨር 5 ታን ሬሽዮ ነው ሲምፕሊ ዋይ ኦቨር ኤክስ ማለት ነው ማይነስ 2 ሩት 5 ኦቨር 4 ራዲካል 5 ማለት ነው። ራዲካል 5 በራዲካል 5 ይጠፋል 2 በ4 ሲምፕሊፋይ ሲሆን ማይነስ 1 ኦቨር 2 ኦኬ እስቲ ቢን እንየው። ቢ ላይ ፖይንት የተሰጠን ማይነስ 6 ማይነስ 8 ነው። ዊዛውት ስኬችንግ ዲያግራም ሲሆን ይሄ ኤክስ ነው ይህንን ዋይ ነው የምትሉት። አርን ካልኩሌት ታደርጋላችሁ። ስኩዌር ሩት ኦፍ ማይነስ 6 ስኩዌር ሲሆን 36 ነው፣ ፕላስ ማይነስ 8 ደግሞ ስኩዌር ሲሆን 64 ይመጣል። 100 ከራዲካል ሲወጣ 10 ይመጣል ማለት ነው። ስለዚህ ሳይን ቴታ ኢን ዚስ ኬዝ ዊች ኢዝ ዋይ ኦቨር አር ነው። ዋይ የምንለው ደግሞ ማይነስ 8 ነው፣ አር ደግሞ ማለት 10 ነው። ይህንን ያው ማይነስ 0.8 ወይም ደግሞ ማይነስ 4 ኦቨር 5 ማለት ትችላላችሁ። ኮስ ቴታ የምንለው ደግሞ በዚህ ጊዜ ኤክስ ኦቨር አር ነው። ያው ዲፊኒሽኑን አፕላይ ማድረግ ይቻላል ዊዛውት ዲያግራም ማለት ነው። ካስፈለገ ማይነስ 6 ኦቨር አር ደግሞ የምንለው ቫሊዩ 10 ነው። ለዛ ይሄም ማይነስ 0.6 ወይም ደግሞ ማይነስ 3 ኦቨር 5 ማለት ትችላላችሁ። ታን ሲምፕሊ ሬሽዮ ነው ዋይ ኦቨር ኤክስ። ዋይ ማለት በዚህ ኬዝ ማይነስ 8 ነው፣ ኤክስ ደግሞ ማለት ማይነስ 6 ነው ዊች ኢዝ 4 ኦቨር 3። እስቲ ተመሳሳይ አሁን ለምሳሌ ይህንንም ስንሰራ ሲ ላይ ምንድነው የኤክስ ቫልዩ የተሰጠን 1 ነው፣ ዋይ ቫልዩ ደግሞ ማይነስ 1 ነው። ስለዚህ ሳይን ቴታ አርን መጀመሪያው ካልኩሌት እናደርገዋለን ስኩዌር ኦፍ 2 ይመጣል። ስኩዌር ስኩዌር አንድ ራዲካል ማለት ነው። ስለዚህ ዋይ ኦቨር አር ስለሆነ ማይነስ 1 ኦቨር ሩት 2 ኮስ ቴታ ኤክስ ኦቨር አር ስለሆነ 1 ኦቨር ሩት 2 ታን ቴታ ደግሞ ሲምፕሊ ሬሽዮ ዋይ ኦቨር ኤክስ ስለሆነ ታን ቴታ ዊች ኢዝ ማይነስ 1 ማለት ነው የሚመጣው። ኦኬ ሌላ ሶሪ ዲን ያ ዲንም መስራት ይቻላል ሲምፕሊፋይ ማድረግ ነው። ኢ ላይ እስቲ እንየው ስፔሻል ኬዝ ስለሆነ የኤክስ ቫልዩ 1 ነው፣ ዋይ ቫልዩ ደግሞ 0 ነው። ስለዚህ አር ስኩዌር ሩት ስታደርጉት 1 ይመጣል ማለት ነው። ለዛ
ሳይን ቴታ y over r ነው 0 over 1 which is 0 ይመጣል ሳይን ቫልዩ cos ቴታ ደግሞ የምንለው 0 sorry x over r ስለሆነ 1 over 1 ነው which is 1 ይመጣል tan ቴታ tan ቴታ y over 1 ነው which is 0 ማለት ነው የሚመጣው ተመሳሳይ ይሄንንም ሞክሩት ሁሉንም ኦልሞስት ሰርቻለሁ ይሄንንም ዲቫይድ ማድረግ ነው ብዙ የሚከብድ ነገር የለውም ዩኒት ሰርክል ላይ ስንመጣ ዩኒት ሰርክል ምንድነው ዘ ሰርክል ዊዝ ሴንተር 0 0 ሆኖ ሬዲየሱ 1 ዩኒት የሆነ ምን ይባላል ዩኒት ሰርክል እንለዋለን ማለት ነው ያው ሰርክል ሬዲየስ 1 ዩኒት ማለት ነው ስግን ትልቅ ጥቀሜታ አለው ምንድነው ጥቀሜታው ትሪግኖሜትሪክ ፈንክሽናል ቫልዩ እነዚህ ስፔሻል ቫልዩዎችን ካልኩሌት ለማድረግ ነው የሚረዳን ማለት ነው consider the point x, y on the circle እቺኛው point ሰርክሉ ላይ ናት እንበለ x, y this in figure ነው የሚለን ስለዚህ OPR ነው ያው ከዚህ point እስከዚህ point ድረስ ያለው ምንድነው ማለት ነው radius ነው የሚያሳየን ማለት ነው ስለዚህ ምንድነው point 1 ስናያት sorry እቺኛው point 0 0 ናት ያው o ማለት ነው p ደግሞ arbitrary point ነው x y ስለዚህ distance formula በunit 4 ላይ በምንጠቀምበት ጊዜ ከዚህ value ላይ value መቀነስ ነው x - 0 x ነው square ነው የምናደርገው distance formula ማለት ነው y - 0 ደግሞ y ነው y square ነው የምናደርገው ማለት ነው ስለዚህ radiusአችን 1 ነው ለምን ከዚህ እስከዚህ ጋር ዲስታንሱን ማለት ነው ስለሰጠን both sides square square ስታደርጉ ይሄ equation ምን ይመጣል ራዲካሉ ይጣፋል ከላይው ላይ x square ይመጣል plus ይሄም እንደገና ደግሞ y square ይሆናል 1 ይመጣል ማለት ነው እና ይሄ circle equation ነው circle equation radius 1 እና እንደገና ደግሞ center 0 0 ነው actually grade 11 ላይ conic section unit 3 ያለ እዛ ላይ ነው የምትማሩት ማለት ነው ግን አሁን ባለበት ኬዝ ይሄንን ማምጣት እንችላለን ነሚለው ይሄኛውን ቫልዩ ሌት ዘ ተርሚናል ሳይድ ቴታ ኢንተርሴክት ዘ ዩኒት ሰርክል አት ኤ ፖይንት ኤክስ ዋይ ሲንስ ዚስ ቫልዩ ነሚለው ስለዚህ ሳይን ኮሳይን እና ታንጀንት ፈንክሽን ዲተርማይን ለማድረግ ይጠቅመናል ነሚለው አስ ጊቨን ፎሎው ነው ምንድነው የምናደርገው እንዴት አድርገን ነው የሚለውን ነገር እስቲ ለማየት ይሄን ፊገር ዙም አውት እናደርጋው እንደዚህ ጋራ ማለት ነው መታየት እቺኛው ፓርት አለች እቺ ፓርት አለች እንደገና ደግሞ ይሄንን ፓርት እና ያለን ማለት ነው ለዛ እንደ ትሪያንግል ምናየው ከሆነ ሳይን ቴታ በዚህ ኬዝ ላይ ምን ይሆናል y over x ይሆናል ማለት ነው ማስተዋል ያለብን x y ምኑ ላይ ነው ሰርክሉ ላይ ነው ያለችው ማለት ነው ስለዚህ ሰርክሉ ቫሪ ያደርጋል ማለት ነው ስለዚህ አንግላችንን በዛ መሰረት ቫሪ ያደርጋል ዲግሪያቸውን ለማግኘት ይጠቅመናል ነው ለምን የሳይን የኮሳይን እና የታንጀንት ቫልዩ ማግኘት ይጠቅመናል ነው ተመሳሳይ ኮስ ቴታ ደግሞ አጀሰንት ኦቨር ሃይፖተነስ ስለሆነ ኤክስ ኦቨር አር ነው ስለዚህ አር ማለት በዚህ ኬዝ ላይ ሶሪ እዚህ ጋራ የበስተት ነው ይሄኛው x over r ነው የሚሆነው ስለዚህ r በዚህ ኬዝ 1 ስለሆነ ኤግዛክትሊ ሳይን ቴታ ማለት ምን ማለት ነው y ይመጣል ማለት ነው እንደገና ደግሞ cos ቴታ የምንለው ደግሞ ማን ይመጣል ማለት ነው x ይመጣል ማለት ነው ስለዚህ በዩኒት ሰርክል ላይ የትም ፖይንት ላይ የምናገኘው x, y y የሳይን ቫልዩ ነው x ደግሞ የኮስ ቫልዩ ነው ማለት ነው 12 ላይ ስንመጣ use unit circle ነው የሚለን ዩኒት ሰርክል ነው እዚጋ ስከች አድርጌዋለሁ በዲያግራሙ ላይ ኮፒ ፔስት አድርጌው ነው ፋይንድ ዘ ቫልዩስ ኦፍ ሳይን ኮሳይን ታንጀንት ነው የሚለው ኦፍ ቴታ ስለዚህ ዩኒት ሰርክል አክሲሱ ላይ የሚገኙ ማንኛውንም አንግል ካልኩሌት ለማድረግ ይጠቅማል እሱ ብቻ አይደለም ይሄን አርቢትራሪ ነው ስለዚህ ይሄ ፖይንት ኤክስ ዋይ ምንለው ሰርክሉ ላይ ነው ካልን ወደዚህ ጋር ራይት አንግል ትራያንግል ኮንስትራክት ብናደርግ ሬዲየሱን ብቻ ተጠቅመን እቺኛው ቫልዩ ዋይ ትመጣለች ማለት ነው ዋይ ይመጣል እንደገና ደግሞ የከስር ያለው ኤክስ ቫልዩ እንዳ ማለት ነው ስለዚህ ትራያንግል ብቻ በመንወስድበት ጊዜ
ይሄ ራይት አንግል ትራያንግል ይሆናል። ይሄ ዋይ ነው፣ ይሄ ኤክስ ነው። እንደገና ደግሞ ይሄ አርቢትራሪ አር ነው ያለው። ስለዚህ አር ዋን ነው። ለምን? ሬዲየስ ስለሆነ ሲሽከረከር ያ ዋን ዩኒትን ነው ይዞ የሚሄደው ማለት ነው። ስለዚህ ፎር ዚስ አንግል ቴታ ብንለው ሳይን ምንድን ነው ስንል ሳይን ቴታ ኦፖዚት ኦቨር ሃይፖተነስ ነው ዋይ ኦቨር ዋን። ስለዚህ ዋይ ነው ማለት ነው። የዋይ ቫልዩ ማለት እንዳለ የሳይን ቴታ ቫልዩ ነው ማለት ነው። እንደገና ደግሞ ኮስ ቴታ ላይ ስንመጣ ኤክስ ኦቨር አር ነው። አር ደግሞ ማለት ዋን ነው እዚህ ጋር ኮስ ኤክስ። ስለዚህ የዋይ ቫልዩ የሳይን ቴታን ነው የሚይዘው፣ የኤክስ ቫልዩ ደግሞ ፈርስት ኮኦርዲኔቱ ኮስ ቴታን ነው የሚይዘው ማለት ነው። እና ይሄ ምንድን ነው የሚጠቅመን ለሚለው አንግላቸው ሜዥር ለማድረግ ይጠቅመናል ማለት ነው። አሁን ለምሳሌ 90 ዲግሪ ነው ያለው። 90 ዲግሪ ሜዥር ለማድረግ ሳይን 90 ስንት ነው የሚለውን ነገር ስናየው ዋይ ቫልዩ ሳይን 90 ካልኩሌት አድርገዋለሁ። ለዛ 90 ማለት ይሄ ሮቴት አድርጎ እዚህ ጋራ ሲደርስ ማለት ነው እቺ ፖይንት። ስለዚህ እቺ ፖይንት ምንድናት? ሬዲየስ ዋን ዩኒት ስለሆነ 0.1 ነው እዚህ ጋር የሚመጣው። ስለዚህ ፈርስት ኮኦርዲኔቱ የኤክስ ነው፣ ሰከንድ ኮኦርዲኔቱ ደግሞ የዋይ ነው። ስለዚህ ዋይ ቫልዩ ስንት ነው ማለት ነው? አንድ ነው እዛ ፖይንት ላይ። ስለዚህ ሳይን 90 ዋናው ነው። በተመሳሳይ ኤክስ ደግሞ ኮስ 90 ቫልዩ ስለሆነ ኮስ 90 ደግሞ እዛ ቫልዩ ላይ 0 ነው ማለት ነው። ስለዚህ ይህንን አንደርስታንድ ካደረጋችሁ ወደዚህ ጋራ ደግሞ በምንመጣበት ጊዜ 180 ላይ ለዛ ኔጌቲቭ 1 ኮማ 0 ለምንድን ነው የሚሆነው? እቺ 0 0 ናት። 0 0 ስለሆነች ወደዚህ አንድ ዩኒት ስለሚመጣ ማይነስ 1 ይመጣል ማለት ነው። ለዛ ይሄኛው ኤክስ ነው። ኤክስ የማን ነው? የኮስ ነው። ለዛ ኮስ 180 ኔጌቲቭ 1 ነው ማለት ነው። እንደገና ደግሞ ሳይን ሶሪ ይሄ ኔጌቲቭ ዋን ነው። ሳይን ደግሞ 180 0 ነው ማለት ነው። ምክንያቱም ይሄ የዋይ ቫልዩ ስለሆነ ተመሳሳይ ሮቴት አድርገን አሁንም እዚህ ጋር ስንመጣ 270 ዲግሪ ከዚህ እስከዚህ ማለት ነው። 270 ነው 390 ስንመጣ ማለት ነው። ስለዛ እቺ ኮኦርዲኔት ዋን በምናይበት ጊዜ ከዋይ 0 ነው፣ ከኤክስ ደግሞ ኔጌቲቭ ሶሪ ከኤክስ 0 ነው፣ ከዋይ ደግሞ ኔጌቲቭ 1 ነው ማለት ነው። ለዛ ሳይን 270 ለዛ ሳይን 270 ምን ይመጣል? ምን ይለውን ነገር ስናይ ተመሳሳይ ነው። ይሄ የኤክስ ነው፣ ይሄ ዋይ ቫልዩ ነው። ስለዚህ የዋይ ቫልዩን ማንበብ ማለት ነው ለሳይን ማይነስ 1 ኦኬ። እንደገና ደግሞ ኮስ የኮስን ቫልዩ 270 ላይ በምናይበት ጊዜ ኮስ ቫልዩ ደግሞ የምንለው የኤክስ ቫልዩ ስለሆነ 0 ማለት ነው። 360 ወይም ደግሞ 0 ዲግሪ ቢጠይቅ ተመልሶ እዚህ ጋር ነው 1 ኮማ 0 ማለት ነው። ስለዚህ ይሄ የኤክስ ቫልዩ ነው፣ ይሄ ደግሞ ዋይ ቫልዩ ነው ማለት ነው። ለዛ የኤክስ ቫልዩ የምንለው ኮስ 360 ወይም ደግሞ ኮስ 0 ዲግሪ 1 ነው የሚመጣው። ሳይን 360 ወይም ደግሞ ሳይን 0 ዲግሪ ደግሞ ስንት ነው ማለት ነው? ዜሮ ነው ማለት ነው። ታን ላይ እዚህ ጋር የሚጠይቀን ማለት ነው አር ኦቨር ኤክስ ማድረግ እንችላለን። አር እያንዳንዱ ቦታ ላይ የምንጠቀመው ምንድን ነው? ዋንን ነው። ሬዲየሳችን ዋን ስለሆነ ማለት ነው። ለዛ ለምሳሌ እዚህ ጋራ አር የምንለው ዋን ነው። አክቹዋሊ የአር ቫልዩ አያስፈልግም። ታን ቴታ በዴፊኒሽኑ ስንሄድ ዋይ ኦቨር ኤክስ ማለት ስለሆነ ለምሳሌ ይሄን ዜሮ በምናይበት ጊዜ ዜሮ ኦቨር ዋን ስለሆነ ዜሮ ይሆናል። ልክ እንደዛ እያካፈላችሁ ነው የምትሄዱት። ዋን ኦቨር ዜሮ ስለሆነ አንዲፋይን ነው ታን 90። እዚህ ጋር ደግሞ ስንመጣ ዜሮ ኦቨር ማይነስ ዋን ነው፣ ዜሮ ይመጣል። እዚህ ጋር ደግሞ ስንመጣ ኔጌቲቭ ዋን ዲቫይድ ባይ ዜሮ ነው፣ አንዲፋይን ነው። ስለዚህ ታን 90 ዲግሪ እና ታን 270 ዲግሪ አንዲፋይን ነው የሚመጣው። 0 እና እንደገና ደግሞ 180 ዲግሪ ላይ ደግሞ እንደ ሳይን 0 ነው የሚመጣው ማለት ነው።
4.4 ላይ ስንመጣ using unit circle find the values of sine cos tangent ነው የሚለው እነዚህ ሁለቱን ቅድም ሰርተናል ኮተርሚናል ስለሆነ ተመሳሳይ ነው ይሄንን ብቻ ሰርች ይለፈው 630 ዲግሪ ነው የሚለው ስለዚህ 360 ተቀነሳላችሁ አንድ ሪቮሉሽን ማለት ነው 630 ሲቀነስ 360 ስናቀናነሳው ይሄን ቫልዩ 0 13 ላይ ከ13 ላይ 6 7 ነው የሚመጣው 5 ስለሚሆን 270 ስለዚህ ይሄ ኤግዛክት ከማንጋ ነው ከ270 ዲግሪ ጋር ስለዚህ 270 ስንሰራ ስለነበረ እሱን ነው የምታዩት ማለት ነው ይሄ ደግሞ 540 አሁንም 360 ነው የምታነሱት 0 ይሄ ደግሞ 8 አመድሮ ስለሆነ 1 ይሄንንም ከ180 እኩል ነው የሚሆነው ኔክስት 450 ሚሊዮንም 360 እንቀንሳለን 90 ይመጣል ማለት ነው ይሄንንም በ90 ነው የምታዩት ምክንያቱም ሁሉንም ከ0 እስከ 360 ድረስ ያሉትን ስላየናቸው በዩኒት ሰርክል ላይ ለውጡ 360 ቢደመርበት አቀናንሰን ነው የምናገኘው ተመሳሳይ ቫልዩ ማለት ነው ስንት ይሆናል ሳይን ኮስ እና ታንጀንት ሪዛልቱን ማለት ነው trigonometric value of 30 degree 45 degree 60 degree አሁን መጀመሪያ ሳይን ኮስ እና ታን ምንድናቸው የሚለውን basic trigonometry function መሆናቸውና definitionቸውን አይተናል ከዛን በኋላ ደግሞ በunit circle ተጠቅመን value አይተናል 0 degree 90 360 እና 270 180 ያለበትን ማለት ነው አሁን ደግሞ ተጨማሪ special angle 30 degree 45 እና 60 ዲግሪ ቫልዩአቸው እንዴት ይመጣል ነው without table በመጠቀም ሳይሆን ዝም ብለ በማንበብ ሳይሆን እንዴት ነው derivative እንዴት ነው drive የሆነው ሚለውን ያያየን ነው ስለዚህ ይሄን triangle ለምሳሌ ብላኩን በመናይበት ጊዜ ይሄና sorry ይሄ side እና ይሄ side እኩል ነው የተሰጠን ማለት ነው እንደገና ደግሞ ይሄ right angle ስለሆነ 90 ነው ይሄ እኩል ከሆነ እነዚህ angles ይሄም theta ነው ይሄም ቴታ ነው ማለት ነው ዘ ሴም ቫልዩ ነው የሚይዘው ስለዚህ ራይት አንግል ትራያንግል ይሄ ስለሆነ ስደምሩት የቀሩት ሁለቱ ቴታዎች ስንት ናቸው ማለት ነው 90 ናቸው ለሁለት ስታካፍሉት ቴታ ስንት ይመጣል 45 ዲግሪ ይመጣል ማለት ነው ሳይን ኮስ እና የታንጀንት 45 ዲግሪ እንዴት እንደሚፈለግ እንይ ስለዚህ ይሄንን አንድን በለው ይሄንንም አንድን በለው እና በፓይታጎረስ ይሄ ስንት ይመጣል ራዲካል 2 ይመጣል ማለት ነው 1 ስኩዌር ፕላስ 1 ስኩዌር አንደር ራዲካል አርጋችሁት ማለት ነው ስለዚህ ሳይን 45 ዲግሪ ዲፊኒሽኑ ምንድነው ኦፖዚት ኦቨር ሃይፖተነስ ነው 1 ኦቨር ሩት 2 ስለዚህ ሳይን 45 ይሄ ነው ማለት ነው ሲሚላርሊ ኮስ 45 ካልኩሌት በመናደርግበት ጊዜ ኮስ አጀሰንት ኦቨር ሃይፖተነስ ነው ይሄም 1 ኦቨር ሩት 2 ነው የሚመጣው ታን ደግሞ ሲምፕሊ ሬሽዮ ነው የማንን y ኦቨር x የሚለውን ማለት ነው ስለዚህ y 1 ነው ይሄም x 1 ነው 1 ዲቫይድ ባይ 1 1 ስለዚህ ይሄ sin 45 cos 45 እና tan 45 የተለመደ ነው sin እና tangent 45 እንዴት ነው ይፈልጋ ይተናል አሁን ደግሞ 30 እና 60 ዲግሪ በአንድ ላይ በአንድ ትራያንግል ነው ይፈልጋው እንየው እስቲ equilateral triangle ንውሰድ in this figure equilateral triangle ይላል 2 2 ነው ይሄኛውም ደግሞ 2 ነው አንድ ላይ ማለት ነው የምታዩት ስለዚህ ይሄ equilateral triangle ሳይዱ 2 ነው ያለበት altitude አለው bd altitude ነው altitude ማለት ያው perpendicular ነው የሚያደርገው plus altitude of equilateral triangle always bisect ያደርጋል the side AC angle B ላይ ማለት ነው ይሄኛው bisect ያደርጋል ምን ማለት ነው አጠቃላይ ይሄ 60 ዲግሪ ስለሚመጣ 30 30 ይሆናል ነው ለምን ለሚለው equilateral triangle ስንል ሲጀመር 300 sorry 180 ዲግሪ ለ3 ነው ምን ካፍለው ይሄ 180 ለ3 ስታካፍሉት 60 60 ይመጣል እያንዳንዱ ማለት ነው እንደገና ደግሞ ሳይዱም እኩል ነው equilateral ማለት definitionው ያ ነው ለዛ መሰረት ነው 60 ስለነበረ ለሁለት የተከፈለው ማለት ነው ይሄኛው ለዛ እቺኛውን ሳይድን ባይሴክት ስለሚያደርግ አንድ ነው ያለው ወደዚህ ጋር አመተን እያንዳንዳቸውን ቫልዩ በዲፊኒሽን በመጠቀም ካልኩሌት ማድረግ ይቻላል ማለት ነው ኦኬ እዛ ጋር ያለውን ኢኩሊትራል ትሪያንግል ያው ግማሹን ብንወስደው ራይት አንግል ትሪያንግሉን በዚህ ሪጅን በኩል ያለውን ብንወስደው ይሄን እንዳለ ማለት ነው
ይህንን ፊገር ነው የምናገኘው እዚህ ታች ላይ ማለት ነው። ለዛ ይሄ ኤች ስለማይታወቅ ካልኩሌት ስናደርገው በፓይታጎረስ 2 ስኩዌር ኢኳል ቱ ኤች ስኩዌር ፕላስ 1 ስኩዌር ማለት ነው። 2 ስኩዌር ማለት 4 ነው። ኤች ስኩዌር አለ ፕላስ 1። ስለዚህ ስናቀናንሰው ኤች ስኩዌር ኢኳል ቱ 3 ነው። ኤች ኢኳል ቱ ስኩዌር ኦፍ 3 ያው ፕላስ ኦር ማይነስ አንልም። ለምን ለሚለው ኔጌቲቭ የሚባል ዲስታንስ ስለሌለ ነው። ስለዚህ ሳይን 60 ዲግሪ ምንድን ነው ነው አሁን ሳይን ዲፊኒሽኑ ለዚህ አንግል ኦፖዚቱ ይሄ ነው። እንደገና ደግሞ ሃይፖተነሱ ደግሞ ይሄ ነው በዲፊኒሽኑ መሰረት ማለት ነው። ስለዚህ ራዲካል 3 ኦቨር 2 ማለት ነው። ሳይን 60 በዚህ መሰረት ነው የሚመጣው። ኮስ 60 ዲግሪ ደግሞ በምንመጣበት ጊዜ ለዚህ አንግል አጀሰንቱ ይሄ ነው፣ ሃይፖተነሱ ደግሞ ይሄ ነው ማለት ነው። 1 ኦቨር 2 ታን 60 ዲግሪ ኦፖዚት ኦቨር ሃይፖተነስ ነው ራዲካል 3 ኦቨር 1 which is ራዲካል 3 ይሆናል ማለት ነው። ይሄንን ለዚህ ማካፈል ማለት ነው። ሲሚላርሊ ወደ ኮስ 30 ዲግሪ ደግሞ ስንመጣ ሳይን 30 ዲግሪ ማለት ምን ማለት ነው? አሁን ደግሞ ይሄንን ነው የምናየው። ለዚህ ኦፖዚቱ ይሄ ነው። ከለር ቀይሬ ላሳያችሁ ሞር ክሊር እንዲሆን። ኦኬ ይሄ በደንብ ያው ይታያል። እዚህ ጋራ 1 ነው ኦቨር ሃይፖተነስ ተመሳሳይ ነው 1 ኦቨር 2 ይመጣል። ኮስ 30 ዲግሪ አሁንም ለዚህ 30 ዲግሪ አጀሰንት የምንለው ይሄ ነው። ሃይፖተነስ የምንለው ደግሞ ያው ይሄ ራሱ ነው ማለት ነው። ስለዚህ ሩት 3 ኦቨር 2 ኦቨር 2 ታን 30 ዲግሪ ፎር ዚስ ታን ኦፖዚት ይሄ ነው፣ አጀሰንቱ ደግሞ ይሄ ነው 1 ኦቨር ራዲካል 3 ማለት ነው። ቫልዩ ኋላ ላይ የማንጠቀምበት ቦታ የለ። ማቴማቲክስ ፊዚክስ ላይ የተለያየ እንጠቀማለን። ስለዚህ ጥያቄዎችም ሲሰራ የሚሰጠን ቫልዩዎች ስፔሻል አንግሎች ናቸው እና ሪትን ላይ ያው ፔፐር ወርክ ላይ ስንሰራ ስለማይሰጠን በቃላችን ማወቅ አለብን። ለዛ ቴክኒክ አለው በቀላሉ ለመያዣ። ይህንን እንየው 0 ዲግሪ 30 45 60 ዲግሪ እንደገና ደግሞ 90 ዲግሪ ማለት ነው። እነዚህ ያሉ ለምሳሌ ሳይን እንዴት ካልኩሌት እናደርጋለን? እነዚህን በሙሉ በቀላሉ እንዴት ሚሞራይዝ እናደርጋለን ስንል 0 1 2 3 4 ትጽፋላችሁ። ከዛም በኋላ ራዲካል ታደርጉታላችሁ። ከዛን ኦቨር 2 0 1 2 4 መጻፍ፣ ራዲካል ማድረግ፣ ኦቨር 2 ማድረግ እና ማንበብ ማለት ነው የሚመጣው ቫልዩ። ስለዚህ ሳይን 0 ዲግሪ ምን ይሆናል? 0 ኦቨር 2 0 ነው ማለት ነው ይሄ ቫልዩ። ቀጥሎ ደግሞ ይሄም 1 ኦቨር 2 ይመጣል ማለት ነው። ያው ሲምፕሊፋይ ስታደርጉት ይሄ ግን ሩት 2 ኦቨር 2 እንዳለ ነው። ይሄም ሩት 3 ኦቨር 3 እንዳለ ነው። ይሄ ደግሞ ሩት 4 ማለት 2 ኦቨር 2 ስለሆነ 1 ነው። ስለዚህ የሳይን ቫልዩ ይሄ ይመጣል። ኮስ በምንመጣበት ጊዜ ደግሞ መገልበጥ ነው ቫልዩ። ቅድም ከ0 እስከ 4 ነበር ያልነው፣ አሁን ደግሞ 4 3 2 1 0 እንላለን። ሲሚላር ፕሮሲጀር ራዲካል ታደርጉታላችሁ። ከዛን በኋላ ኦቨር 2 ታደርጉታላችሁ ማለት ነው። ለዛ እያንዳንዱን ቫልዩ ስንት እንደሚመጣ ማወቅ ይቻላል። ኮስ 0 ዲግሪ ስንት ነው? 2 ኦቨር 2 1 ማለት ነው ይሄ። እዚህ ጋር ደግሞ ኮስ 30 ዲግሪ ደግሞ ስንት ይመጣል? ሩት 3 ኦቨር 2። ኮስ 45 ዲግሪ ደግሞ ሩት 2 ኦቨር 2። ባይ ዘ ዌይ ኮስ እና ሳይን ቫልዩ 45 ላይ ተመሳሳይ ነው፣ ሩት 2 ኦቨር 2 ነው የሚመጣው። እዚህ ጋር ደግሞ ኮስ 60 ዲግሪ 1 ኦቨር 2 ነው። ኮስ 90 ዲግሪ ደግሞ 0 ነው። ታን እንዴት እንፈልጋለን ማለት ታን ሲምፕሊ ሬሽዮ ነው፣ ሳይን ኦቨር ኮስ ነው። ስለዚህ 0 ዲቫይድ ባይ 1 0 ይመጣል። 1 ኦቨር 2 ዲቫይድ ባይ ሩት 3 ኦቨር 2 ደግሞ 1 ኦቨር ራዲካል 3 ነው። ይሄ ተመሳሳይ ስለሆነ ሬሾ 1 ነው። ይሄ ደግሞ 60 ዲግሪ ነው፣ ሬሾ ሩት 3 ብቻ ነው የሚመጣው። እዚህ ጋራ ደግሞ ታን 90 ዲግሪ ደግሞ ስታካፍሉት ዲፋይን አይመጣም፣
አንዲፋይን ይመጣል ማለት ነው ሪዛልቱ። ስለዚህ ማንኛውም ቫልዩ እናስተዋወሰበት ይሄ በቀጣይ ቪዲዮ እስክንገናኝ ቻው ቻው። ቪዲዮን ከወደዳችሁት ላይክ አድርጉ ለሌላውም ሼር አድርጉት ስላዳመጣችሁኝ አመሰግናለሁ። ኔክስት ላይ የቀሩትን ትሪግኖሜትሪክ ቫልዩ ኔጌቲቭ አንግል እንዴት ይፈልጋ ሪፈረንስ አንግል ሌላውን እናያለን ማለት ነው። ባይ ባይ።